መኖር የምትፈልጊው? ለምንድን ነው የምትወልጂው? ብያት ነበረ። ግን እዚህ ጋር እነሱ ሁለቱም ለስሜት ነው የሚገናኙት። ቤተሰቦቿ ራሱ እንደው ከሱን የወለድሽው እስከ ማለት ደርሰዋል። ምክንያቱም ለእሷ በዛ ላይ ብዙ ሴቶች ጋር ይሄዳል። በዚህ አጋጣሚ እኔ ራሱ የምነግርሽ አንድ ጊዜ እኔ ጋር መጥቶ ሰክሮ ነበር እና ደፍሮኝ አርግዤ ነበረ። ከዛ አርግዣለሁ ስለዋላ ቅልሽም አለኝ። አስወረድኩኝ እኔ ራሱ። ይህንን እሷም ታውቃለች። እና እሱ በጣም እንደዚህ አይነት ስራ ላይ እንትን ይላል። ብዙ ጊዜ በአንደበቱ ራሱ በሚዲያ ተናግሯል፣ ብዙ ሴቶች ጋር እንደሚወጣ ማለት ነው። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልኝ። እንግዲህ የሳራ ጓደኛዋ መስመር ላይ ያለች፣ እስቲ እሷን ልጋብዝላችሁ። ሰላም ጤና ይስጥልኝ፣ እንዴት ነሽ? ሰላም እህቴ፣ እንዴት ነሽ? ሰላም ነው አለን አለን፣ እግዚአብሔር ይመስገን። እንግዲህ በሚዲያው ላይ ሲዘዋወርም ሳራም ስትጽፍ የነበረው ሚዲያው ላይ እሷ ከጻፈች በኋላ ነው ማህበረሰቡም ወይ ደግሞ ብዙሃኑ የእንከ ባለቤት ወይ የልጆቹ ባለቤት ሳትሆንም የልጆቹ እናት እንደሆነች እያወቅ ነው። እና እንከ ደግሞ እስካሁን ምላሽ የሰጠው የለም። ያው እሷ በለቀቀችው ፖስት ደግሞ ማህበረሰቡም ህዝቡም ብዙሃኑም ከእሷ ጎን ቆሟል። አንቺም በብዛት እንደዚሁም በምትፖስቻቸው ነገሮች የማያቸው ነገሮች አንዳንድ ነገሮች አሉ። ያንን ነገር ከምን አስመልክቶ ነው እስካሁን ድረስ 11 ዓመት ሙሉ አብራው ስትኖር ብዙ ነገሮችን እየሰማንም ነገር የለም? ሽማግሌም ስትልክ ሲላክ ወታም የተናገረችው ነገር የለም። አሁን ግን ትዳሩ ላይ ወይ ደግሞ በሰርጉ ማግስት ይህንን ፖስት አድርጋ ብዙሃን እንዲያውቅ አድርጋለች። ይህን ለምን አስፈለገ? እስቲ አንቺ ትንሽ ያው ጓደኛዋም ነሽ፣ እንደ ጓደኛዋም ብዙ ነገር የምትፖስቻቸው እና የማያቸው ነገሮች በጣም ጥልቅ ስሜት የሚጎዳ ነገር እንዳለ ነው የሚሰማኝ። እና ያንን እስቲ ለማህበረሰቡ እንዲህ ነው ብለሽ እንድታስረጃቸው ፈልጌ ነው ወደ አንቺ የደወልኩት። እንግዲህ እነሱ 11 ዓመታቸው ነው። እዚህ ጋር ግን እሱ ለትዳርም ሆነ ከእሷ ጋር ህይወት እንደማይፈልግ አረጋግጦ ነግሯታል፣ ብዙ ጊዜ ማለት ነው። እኔ እንደውም እንደዛ ካለሽ ትዳር ካልፈለገ ካልሰጠሽ የምታወራው ወሬ ራሱ አይጥመውም። እንደዛ ከሆነ ለምንድን ነው ከእሱ ጋር መኖር የምትፈልጊው? ለምንድን ነው የምትወልጂው ብያት ነበረ። ግን እዚህ ጋር እነሱ ሁለቱም ለስሜት ነው የሚገናኙት። ቤተሰቦቿ ራሱ እንደው ከሱን የወለድሽው እስከ ማለት ደርሰዋል። ምክንያቱም ለእሷ ምንም እንክብካቤ አይሰጣትም፣ ፍቅር አይሰጣትም። በዛ ላይ ብዙ ሴቶች ጋር ይሄዳል። በዚህ አጋጣሚ እኔ ራሱ የምነግርሽ አንድ ጊዜ እኔ ጋር መጥቶ ሰክሮ ነበር እና ደፍሮኝ አርግዤ ነበረ። ከዛ አርግዣለሁ ስለዋላ ቅልሽም አለኝ። አስወረድኩኝ እኔ ራሱ። ይህንን እሷም ታውቃለች። እና እሱ በጣም እንደዚህ አይነት ስራ ላይ እንትን ይላል። ብዙ ጊዜ በአንደበቱ ራሱ በሚዲያ ተናግሯል፣ ብዙ ሴቶች ጋር እንደሚወጣ ማለት ነው። እና እሱ የምፈርድበት ነገር የለም፣ ጥፋቱ የእሷ ነው። ምክንያቱም እኔ አልፈልግሽ የምፈልግሽ ለስሜት ነው ብሎ በግልጽ ነግሯታል። እንደዛ ካላት ደግሞ ተይ እባክሽ እያልን ዘመድ ጓደኞቿም ሁላችንም እየተቆጣናት ነበረ። በጣም አስቸጋሪ ነው። ሲሰክር ሲፈልግ ነው የሚመጣው እሷ ጋር። የሆነ በቃ ስሜት ስንትን ሲለው ይመጣል። ያው ሌላ ጋር መሄድ ስለማይፈልግ ስሙ ስለሚጠፋ እሷ ጋር ስለጀመረ እዛው እሷ ጋር ጨርሼ ራሴን አርክቼ እሄዳለሁ ብሎ ስለሚያስብ ከእሷ ጋር ነው ያለው እና አሁን ላይ ወጣ 11 ዓመት ሙሉ ደብቃ ተቀምጣ አሁን ላይ ወጥታ መናገሯ የቅናት ነው፣ ሌላ ነገር አይደለም። የቅናት እንዲሁም ደግሞ ሌላ ጥቅማ ጥቅሞችን ፈልጋ ነው። እኔ በጣም ጓደኛዬ ናት፣ ጥፋቱ የሷ ነው ብዬ ነው የማስበው። ምክንያቱም ነግሯታል በግልጽ። አሁን ድግሱን ምናምን ያለውን ነገር ስታይ በቃ ለልጆቿ ቤት እንዲገዛላት የሆነ ነገር እንዲደረግላት ትፈልጋለች። እና ደግሞ ለዛችኛዋ የሰጣትን ክብር እሷ ስላላገኘችው በቃ ሚዲያ ላይ ወጥታ የእሱን ክብር ዝቅ ለማድረግ ፈልጋ ነው። ምክንያቱም መጀመሪያ ይሄንን ነገር ነግሯታል። በቃ ትዳር እንደማይፈልግ ከእሷ ጋር እንደዚህ ሲልሽ አንድ ወንድ አንቺ የራስሽን እርምጃ መውሰድ ነበረብሽ። ግን እሷ ለምን እንደው አላውቅም ለጊዜያዊ ስሜት ነው የምትፈልገው። እናንተም እኔ ውሸት ነው ምን እንዳትኝ ሚዲያ ላይ ተለቋል፣ እዩሃ ሚዲያ ላይ እኔም ስፈልግ ይሄዳለሁ እሱም ሲፈልግ ይመጣል ብላለች። ይሄ ማለት ምንድን ነው? ለስሜት ብቻ ነው።
አሁን ላይ እንግዲህ ተናዳ ወጣ ይህንን ነገር ተናገረች። እሱ እንትን ለማለት እና በደንብ ላሰበው ሰው እና ጠልቆ ለሚያውቅ ሰው እሱ ጥፋተኛ ነው ብዬ እኔ እንትን አልልም። የተለየ ችግር ቢኖርበትም እንደዚህ ሴት ጋር መሄድ ቢያበዛም ቢደፍርም እኔ ምን እንደነገርኩሽ አርግዤ አስወርጃለሁ ከሱ ማለት ነው። እና በዚህ በኩል እኔ እሱን እንትን አልልም። አዎ ይሄ ነው እንግዲህ አሁን ሁሉም ሰው ግን እሱ ላይ ነው እየፈረደ ያለው እና ምክንያቱም ሴት ልጅ ሁልጊዜ ተጎጂ ነች ተብሎ ስለሚታሰብ ነው። እሱም ሲናገር ነበር እስካሁን በዝሙት ውስጥ ነበርኩኝ ብሏል። ያ ደግሞ ወደ ራሱ ሃይማኖት እና ሃይማኖቱን ወደሚመራው መንገድም ሄዷል። ምክንያቱም የመጀመሪያ ብዙ ሰዎች በራሳቸው በህይወታቸው ላይ ብዙ ሊዘሉ ይችላሉ፣ ብዙ ነገር ያደርጉ ይችላሉ። ክለብ ለክለብም እንደሚሄድ ተናግረዋል። ይህ ነገሮች እንግዲህ በዛ ውስጥ ከእሷ ጋር ወይ ደግሞ ከጓደኛሽ ወይ ከሳራ ጋር ብዙ አይነት ነገሮች እንዳለ ነው እየሰማ ነው። እሷም በግልጽም ተናግራለች፣ ጥፋትም እንዳለባትም ሙሉ ለሙሉ እሱ በዳይ እንዳደረጋት ነው ስትናገር የነበረው። ግን ጥፋቷ እሷ ጋር እንደሆነ ነው። በሁለተኛው ልጆቿ ላይ ጥፋት አድርጋለች። ልጆቹን ራሱ የወለደችው በራሱ ፍላጎት ነው። አንድ ሰው ለስሜት ብቻ ነው መፈልግሽ ካለ ለምንድን ነው ልጅ መውለድ ቀርቶ እሱ ጋር እንደዚህ አይነት ነገር መቀጠል አልነበረባትም። ግን እሷ በልጅ የማስረው መስሏት ያን ነገር አደረገች። ያንንም ደግሞ ልጆቹን መጥቶ አይጠይቅ እንጂ መርዳት ያለበትን ነገር እየረዳት ነው። ወረቀቱንም እናንተ አይታችኋል። ከሱ በኩል ያለውን ሳንሰማ መፍረድ አንችልም። ያው እኔ በቅርብ ስለማውቅ ሁሉንም ነገር እኔ እሷን ጥፋተኛይቱ ብዬ ነው የማስበው። አንድ ሰው ካልተንከባከበሽ፣ ሚስቴ ናት የልጆቼ እናት ናት ብሎ ስለ ቤቱ ስለ ትዳሩ ካላወራሽ፣ ለስሜት ብቻ ነው ብሎ ከነገረሽ ከእሱ ጋር እንዴት ትቀጥያለሽ? እንዴትስ ልጅ መውለድ ትፈልጊያለሽ? እና 100% እሷ ጋር ነው ጥፋት ያለው። ያ በጣም ከባድ ነው። ያው ሁላችንም ሰምተን እንድናዝንም አድርጋለች። ግን ያው እንግዲህ የሁለተኛው ልጆቹን ሊያያቸው አልፈለገም። ተስማምተውም እንደተለያዩ ነው ተናገረችው። እና ብዙ ነገር እንደሚበድላት ብዙ ነገር እንደሚላት ነው እንደተጨቆነች ሆና ነው እያወራች ያለችው። እና እሷ የተሰማት ግን እንደው አንድ እንትን ልበልች እና እሷን ስላላገባት ነው ይህን ያህል ወጥታ አደባባይ ላይ የተናገረችው ብለሽ ታምኛለች ወይንስ እውነትም ልጆቹን በድሏቸዋል እሱ ተቆራጭ አያደርግም? ልጆቹን አልበደለም። ተቆራጭ እኮ እየሰጠ ነው፣ ይሰጣል ተቆራጭ። ይሄ ሰው እኮ ተቆራጭ ራሱ ባይሰጥ በራሷ ፍላጎት ነው የወለደችው። ግን እሱ ደግሞ እየሰጠ ነው ያለውን፣ እሷም ተናግራለች እየሰጠኝ ነው ብላለች። ግን መጥቶ አይቷቸው አያውቁም ነው የእሷ አሁን ማለት ነው። እና ከሚስቱ ጋር ሲጋባ ያለው ድግስ ያለውን ፕሮግራም ስታይ ለልጆቹ ስሜት እንዴት አይጠብቅም? ለትልቂቱ ልጅ ለአፎሚያ እንዴት አይጠብቅም ነው እንጂ አሁንም እየረዳኝ አይደለም አላለችም እሷ ራሱ። አዎ እንግዲህ ይህን ጉዳይ እየረዳኝ አይደለም ካልሽ ደግሞ ይህን ያህል 11 ዓመት ሙሉ አብረው በእንደዚሁ ሲጨቃጨቁም እንደማይስማሙም አብረው መሆንም እንደማይችሉም ልቦናውም ያውቃል። ግን ለልጆቿ አንድ ሴት ያው እናትም ብትሆን ለልጆቿ ስትል ያው ትሞታለች፣ ሟችም ነች ብለን የምናስበው። እንደዛም ቢሆን ግን ቢያንስ እንኳን እሷ አሁን ወጥታ አባታቸውን እንዳዋረደች ነው የሚሰማው። የበለጠ ልጆች እየተጎዱ ነው ካለችው በላይ ደግሞ አሁን ነው የተጎዱት ብዬ በእኔ ማስበው። ለምን ይሄን ነገር አደባባይ ላይ ወጥታ ልጆቹን ቁርታቸዋለች፣ የበለጠ እንዴት መጠቋቋም እሷ የፈራችው ነገር አባቷ አገባ ብላ ያለችው ነገር ወይ ደግሞ እንዴት ይሄ እኮ ኖርማል ነገር ነው። ትምህርት ቤትን ብትሄድም ሌላ እናትን ቢያገባ አባትም ኖርማል ነገር ነው። ይሄን ያህል ሊያሸማቀቅ ይችላሉ ብለ አላስብም። በእኔ ያሸማቀቃል ግን እሷ ያ እኔ አሁን ያሸማቀቃል ብዬ የማስበው ግን ወታ የአባቷን እንደዚህ ነው ይሄ ነው ባለጌ ነው እንደዚህ ነው ብላ የተናገረችው ነገር ግን ለልጆቹም ጥሩ ስብና የለውም። እንደገና ትምህርት ቤትም ራሱ አንገት የሚያስደፋ ቃላቶች ነው እያወራችሁ እና እሷ የተናገረችው ነው ነውር ብዬ የማስበው እንጂ የእሱ ማግባት ሳራ ራሷ ማለት ስፈልግ እሄዳለሁ ሲፈልግ ይመጣል ያለችው ቃል ራሱ ይቺ ልጅ ታድጋለች ነገ ጧት ይሄ ቪዲዮ የሚቀመጥ ነው። በጣም ከባድ ቃል ተናገረችው። ከብዙ ሴት ጋር እንደሚወጣ ሁላ ራሷም ተናግራለች። አሁን እየነገርኩሽ ነው የደረሰውን እና በጣም ከባድ ነው። እንግዲህ ፈጣሪ ሰላሙን ያምጣላችሁ። እሱም ወጥቶ እስከሚናገር እንጠብቃለን። ደግሞ የዛኔ ያለውን ነገር እናወራበታለን።
አዎ በመቀጠል ግን እኔ አንድ አሁንም እዚህ ላይ ለመድገም የምፈልገው ነገር ቢያንስ እሺ፣ ልጆችዋን ብዙ እናቶች እኮ እንደዚ አይነት ነገር ሲፈጠር ልጆችን ቁጭ አድርጎ አባታቸው ጥሩ ጥሩም ባይሆን እንኳን ጥሩ እንደሆነ ጥሩ ስብዕና እንዲኖራቸው በእኔ ወሬ ማለት ነው። ያው መቼም ተስማምቷል ከአሁን በኋላ አብረው እንዳትደርሽብኝ ተባብለው ከተፈራረሙ እሷ ወታ አባቴ ሳይፈልግሽ ነው እንደ እኔ ያገባሽ የደወለሽኝ ብላ ልጅቷ የበለጠ ጭንቀት ውስጥ ከምትከታት በቃ ሁለታችን አልተስማማንም፣ አባትሽ ይረዳናል፣ ያለውን ነገር እናደርጋለን ብላ እስካሁን ድረስ አሳድጋችኋለች። ልክ እንደ ትልቅ እንደ ተበዳይ ሆኖ ወጥቶ ነውርን አደባባይ ላይ ማስጣት ማለት ራሷን ነው አዋርዳ የገባችሁ ብዬ ነው ማስበው። እንደኔና ሌሎች ሴቶችን ብትሆኑ እንደዚ አይነት ነገር ሲፈጠር መነጋገር ብትችሉ በመነጋገር አለዚያ ፍርድ ቤት ሄዳችሁ ማድረግ ያለባችሁን በፍርድ ቤት መጨረስ እንጂ ለልጆቻችሁ ስትሉ መስዋዕትነት ከፍለናል ከተባለ ልጆቻችሁን የበለጠ እንዲጎዳ የሚያደርግ ቃላትን ውጭ ወጥቶ ይህን መናገር ልጄ ትከታተላለች ብላለች፣ አሁን እናቷ ምን ተናገረች ብላ መከታተሉ አይቀርም። አባቷ እንግዲህ የአባቷን አይነት ታይለንት ይዛለች ልጅቷ በየእንትኑ ላይ እየሰራች ነው በየመድረኩ ላይ እና አባትየው አስመዝግቧት ቢሆን ሲሄን ነገር አባትየው የደገፋት ቢሆን ሲሄን ነገር ነገ አባትየው መጥቶ ይሄንን ነገር ቢነግረን ለካሷም ጥፋት ብዙ እንዳለባት ልናውቅ እንችላለን። እና ሁል ጊዜ በአንድ ጎን ብቻ መሄድ አለብን ብዬ አላስብም። ደ አንቺስ? እኔም እንዳንቺ ነው፣ ይሄ ነው ሀሳቤ፣ እንዳንቺ ነው። ምንም የሚጨምረው የለም። ትክክል ነሽ። ልጆችን እናትና አባት ሊጣሉ ይችላሉ። እኒህ ልጆች ግን ለአባትም ለእናትም ፍቅር እንዲኖር እናትም ስለ አባት መልካምነትን ጥሩነትን ነው እንጂ ለልጆቿ መንገር ያለባት ስለ አባት መጥፎ ነገር እንዲህ እያሉ መወራት የለበትም። አባትም ቢሆን እናታችሁ ጥሩ ሴት ናት እንዲህ ናት እያለ ማውራት ነው ያለበት፣ ለወደፊት ህይወታቸው ተጽዕኖ እንዳይፈጥርባቸው ማለት ነው። እና እንደዛ ነው። ያ ትክክል። እንግዲህ እግዚአብሔር እንግዲህ ለእነሱም ለልጆቹም እንትን ይበላቸው ላለሁኝ። ምክንያቱም አሁን ያለው ነገር ወታ መናገሯ ነው፣ አለቀ። ግን አሁንም ለምንድን ነው እዚህ ጋር ያልጨረስኩት ነገር አለ። ሰይፉ ሾው ላይ እንድትቀርብ እየገፋፋሽ ነው ያለሽው፣ እና ያ ነገር ለምንድን ነው ሚዲያው ላይ ቀርባ ያለውን ሀሳብ ተናግራለች፣ እና ሰይፉ ደውሎላት ያለውን ነገር ደግሞ እንደገና እንዲጠይቃት ትፈልጋለች። ለምንድን ነው ያንን ያልሽው? ያው ከእሷም ያለውን እውነታ እንዲሰማ ብዬ ነው። ምክንያቱም ብዙን ጊዜ ሰይፉ በዚህ በአርቲስቶች ላይ የሚደረገውን ነገር መደባበቅ ይፈልጋል፣ የእሱን ስህተቶችን መናገር አይፈልግም። እና ይህን ከእሷም አንደበት እንዲሰማ ፈልጌ ነው እንጂ ሌላ አይደለም። እሺ እንግዲህ ያው ተመልካቾቻችን ያለውን ነገሮችን ሰምታችኋል። በአንድ በኩል ብቻ ፈርደን በአንድ በኩል ብቻ የሚለውን ነገር ይህን መተው አለብን ብዬ አስባለሁ። እንደ ሴት ሁላችንም ልንደግፋት እንችላለን፣ ግን ስህተት ሊኖርባትም ይችላል። ስህተትም አለባት። እስከ ዛሬም ድረስ 11 ዓመት ሙሉ ዝም ብላ ዛሬ ላይ ትዳር ሲመሰረት አታግባ መባል አይችልም። ይህ ሰው ማድረግ ያለበት ነገር ካቆመም እዛው በውስጥ በፊትም ተፈራርመው ህዝቡ ሳይሰማ ተፈራርመው ማድረግ ያለባቸውን ሲያደርጉ ነበረ። አሁንም ሳይበድላት እንደ ተበዳይ ሆና የወጣችበት መንገድ ተገቢ ነው ብዬ አላስብም፣ ወይ ደግሞ ስሙን ለማጥፋት ካልሆነ በስተቀር። ከእንደዚህ አይነት ነገሮችን እንግዲህ እግዚአብሔር ይጠብቀን እያልኩኝ ከወዲሁ ሰናብታለሁ። መልካም ጊዜ።